ማህበራዊ እሴቶች የዛሬው የአርብ ቀን ድስኩራችን በዚህ አርስት ይሆናል። ስጋና ሁሉ በተከበረው መጽሐፉ إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون لعلو لعلمات جتال الله يغباو ينقصوا ترقوم الله بما استكاكل بما سامرم لازم دنا باربيت بما استتم يازال أسكفيم كميت الله منقر هلو ከመበደልም ይከለክላል ትገነዘቡ ዘንድ ገሰጻችኋል ማለት ይሆናል አጋር የሌለው ብቻኛ የሆነው አላህ በሰቀር በእውነት የሚገዙት እንደሌለ መሰከራሉ። ነብያችን መሐመድ አለይሂ ሰላቱ ወሰላም የሱባሪያና መልእክተኛ በመሆናቸውም መሰከራሉ። ያአላህ የመረት ዝነትና ሰላም እንዲሁም በረከቱ በርሳቸው በሰዎቻቸው ባልደረቦቻቸው እንዲሁም እስካላተ ቂያማ ድረስ በመልካሙ ነገር ለተከተሏቸው ይወረድ። ከዚህም በመቀጠል እሴት በማህበረሰባት ስርጸው ሲታዩ እድገታቸውንና ስልጣኔያቸውን አንድነታቸውን ስራቸውንና መረጋጋታቸውን ያንጸባርቃሉ። ባንጻሩም የማህበረሰብ ውድቀትና ኋላቀርነት ያላቸው ማህበራዊ እሴቶች ክምችት በመፈራረስ ይጀምራል። ሰላምግባር አልባነት የተመሰረተ ማህበር የማፍረስ መሰረቱን በውስጡ ይዞ እንደሚጓዝ የዘርፉ ባለሙያዎች ተቆማሉ። ምክንያቱም የቆመው ጠንካራ ባልሆነ መሰረት ነውና። የህብረተሰቦች ማንነት ዘላቂ የሚሆነው ስነ ማህበራቸው ነው። ሰላምግባራቸው ከተወገደ እነሱም ይወገዳሉ የሚለውን ግጥም የደረሰው የግጥም ደራሲ እጅጉን የሚደነቅ ነው። ወደ እውነት ያደላ የሆነው ሃይማኖታችን የማህበረሰብ ማንነት ለሚጠብቀውና ማዋቀሩን ለሚያጠናክረው የማህበራዊ እሴት ከፍተኛ ትኩረት የሚሰጠው መሆኑ አያጠራጥርም። ምክንያቱም መልካም እሴቶችንና ስነ ምግባርን መጠበቅ የዚህ ታላቅ ሃይማኖት ዋና ዓላማ ነውና። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ እኮ የተላኩት መልካም ስነ ምግባርን ለማሟላት ነው። ከነዚህ እሴቶች በቀደምትነት የሚጠቀሰው ደግሞ ጥቅሙ ለመላ ማህበረሰቡ የሆነው መተጋገዝ፣ መተባበርና አብሮ መኖር የሚለው ጉዳይ ይሆናል። ሀገር ለመላ ልጆቿ ነች። የሷም እድገቱን የሚሆነው የሃይማኖት ቀለምና የጾታ ልዩነት ሳይኖር እነሱ በሚያደርጉት እንቅስቃሴና ትግል እንዲሁም በተጣለባቸው ኃላፊነት የሚያደርጉት እንቅስቃሴ ይሆናል። ይህን መርህ ወይም ይህ መርህ ሲረጋገጥ ለኔ ብቻ ባይነት ራስን መውደድና እንደውም ራስን ብቻ ለማስቀደም ጥረት የማድረግ መርህ ይሰወርና መሰረቱ ፍቅር ስጦታ የሆነው የተዋሃደ ማህበረሰብ ለማዋቀርና ለመገንባት የሚያስችለው የሰብአዊ ወንድማማችነት መርህ ይነግሳል። አላህ ሱብሃነ ወተዓላ እንጉዳይ ትርጉማ በመተከተለው አንቀጽ ተቆማታል። በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንም በማላፋት ተረዳዱ። ያችን አለ ሰላቱ ወሰላምም እንዲህ ይላሉ፣ በመዋደዳቸው በመተዛዘናቸውና በመደጋገፋቸው የምእመናን ምሳሌ ከሱ አንድ ክፍል ህመም በሚያሰማው ጊዜ ሌሎችም ክፍሎች እንቅልፍ በማጣትና በህመም እንደሚጋሩት አንድ አካል ነው። እንዲሁም በሌላ ሐዲስ እንዲህ ይላሉ፣ አሻሪዎች ዘመቻ ያሉ ስንቃቸው ሊያልቅ ሲቃረብ እንዲሁም በመዲና ሲኖሩ የልጆቻቸው ቀለብ ወይም የልጆቻቸው ቀለብ እያነሰ ሲመጣ ያላቸውን ሁሉ በአንድ የተዘረጋ ጨርቅ ያከማቹና እንደገና በአንድ መለኪያ እኩል ይካፈሉታል። እነሱ የኔ ወገኖች ናቸው፣ እኔም የነሱ ወገን ነኝ። ሌላው የማህበራዊ እሴት ደግሞ ለወልነት ጫዋነትና ሌሎችንም የማስቀደም እሴት ነው። ይህ እሴት የሀገራዊና ማህበራዊ ትስስርን ያጠናክራል። ከማህበረሰቡ አባላት መካከል ፍቅርን እንዲሁም ወንድማዊነትንና ልበ ንጹህነትን ያሰርጻል። ለዚህም ነው ነብያችን አለይሂ ሰላቱ ወሰላም የሚከተለውን ምክር ያስተላለፉት፣ አትመቀኛኙ
ለማታለልም ብላችሁ የማትገዙትን ቃ አታሞግሱ አትጣላሉም ጀርባ አትሰጣጡም ከፊላችሁ ሌሎች ሊሸጡ ያሰቡትን ነገር ዋጋ ቀንቸሽጣሉ በማለት ዋጋ አያፋርሱ እንዲሁም እንዲህ ይላሉ የወንድሙን ጉዳይ ያወጣ ሰው አላህ ጉዳዩን ያወጣለታል አንድ ሙስሊም ጭንቅ ያቃለለ ሰው አላህ ከተንሳይ ቀን ጭንቀቶች አንዱን ያቃለለታል አንድ ሙስሊም ካዋራጅ ነገር የሰወረ ሰው አላህ በተንሳይ ቀን ከውርደት ይሰውራል ሌላው የማህበራዊ ሴት ደግሞ እነሱን መንከባከብ ሃይማኖታዊ ብሔራዊ ብሔራዊ እንዲሁም ሰብአዊ ግዴታ በመሆኑ ታታሪዎችን የሙታል ልጆችን ደካሞችንና አረጋውያንን የመከባከብ እሴት ነው ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ ባሏ የሞተባትንና ምስኪንን ለመርዳት ጥረት የሚያደርግ ሰው በአላህ መንገድ ተጋድሎ እንደሚያደርግ ወይም ቀኑን በጾምና ሌሊቱን በስግደት እንዲያሳለፈ ሰው ነው እንዲሁም እንዲህ ይላሉ እናንተ በደካሞቻችሁ እንጂ ድልንና ሲሳይን ታገኛላችሁን እንዲሁም የእስልምና እምነት የታታሪዎችን ስኬቶች ለማህበረሰቡ ተጨማሪ ኃይል እንደሆነ ያምናል። ታታሪዎች ለሌሎች አርአያ በመሆናቸው በማህበረሰቡ ህይወት ውስጥ ተገቢ ሚናቸውን እንዲጫወቱ አድርጓቸዋል። እዚህም አንጻር ከርሳቸው አላህ ይውደድና አብደላህ ኢብኑ ኡም መክቱም አይነ ስውሩ ነው ይላሉ የነብያችን ሙአዝን ነበሩ። እንዲሁም መዲና ነዋሪዎችን እንዲያገለግሉ በስግደትም እንዲመሩ ነብያችን አለይሂ ሰላቱ ወሰላም ብዙ ጊዜ ይተኳቸው ነበር። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የእዝነት ምህረትና ሰላም ነብያችንና የመልእክተኞች መደምደሚያ በሆኑት ሰይዳችን መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸውና በመላ ባልደረቦቻቸውም ይወረድ። ከማህበራዊ እሴቶች በጣም ጉልህ ደግሞ ወሬዎችን ከማናፈስና ከማስተራጨት በፊት የማጣራትና የማረጋጋት እሴት ነው። የእስልምና እምነት ለዚህ ክብር እሴት ልዩ ትኩረት የሰጠ ሲሆን አሉባልታን የማናፈስ አላማ ማህበረሰቡን ከውስጥ በኩል ማዳከም ከነዋሪዎቹ መካከል ተስፋ መቁረጥና የሽንፈት ስሜት እንዲሰራጭ ማድረግ በመሆኑ አሉባልታ ማናፈስንና አናፋሾችን በጥብቅ አስጠንቅቋል። አላህ ሱብሃነ ወተዓላ ይህን ጉዳይ ትርጉሟ በሚከተለው አንቀጽ ጠቁሞታል። እናንተ ያመናችሁ ወይ ነገረኛው አሪም ቢያመጣላችሁ በስህተት ላይ ይሆናችሁ ህዝቦችን እንዳትጎዱ በሥራችሁም ወይም በሰራችሁት ነገር ላይ ተጸጻቾች እንዳትሆኑ አረጋግጡ። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አንድ ሰው ለማዋሸቱ የሰማውን ሁሉ ማውራቱ በቂው ነው። ልባም ሰው ቃልን ከመሰንዘሩ በፊት ያስባል። ልደብ ሰው ደግሞ ምንም ያለማሰብ ቃሉን ይሰነዝራል። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ በአላህና በመጨረሻይቱም ቀን የሚያምን ሰው ደግን ነገር ይናገር ወይም ዝም ይበል። እኛ በአሁኑ ወቅት ከመላ ማህበረሰቡ መካከልና ነዋሪዎች መካከል መላመድና ትስስር እንዲረጋጋት ማህበራዊ እሴቶችን አጥብቀን መያዛችን እጅግ በጣም ያስፈልገናል። ጌታችን ሆይ ወደ መልካም ምግባር ምራን። ለመልካም ምግባር አንተ እንጂ ማንንም ሊመራ ከቶ አይችልምና አሚን።